እንደተቻለም ተነግሯል። የኢትዮጵያ አየር መንገድ በአዲስ አበባ በኩል የሚያልፉ ከ10 ሚሊዮን በላይ መንገደኞች የኢትዮጵያን የመስህብ ስፍራዎች እንዲጎበኙ የተለያዩ ፓኬጆች ቀርጾ ወደ ስራ መግባቱን ገለጸ። አየር መንገዱ ዓለም አቀፍ መዳረሻዎችን ከማስፋት ባሻገር ቱሪዝምን እንደ አንድ ቁልፍ የትኩረት አቅጣጫ ይዞ እየሰራ ነው ተብሏል። ተስፋ ሞላ። የኢትዮጵያ አየር መንገድ የንግድ ስራ ዘርፍ ዋና ስራ አስፈጻሚ አቶ ለማያዴቻ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከሚያልፉ ዓለም አቀፍ መንገደኞች መካከል 65% ያህሉ ወደ ከተማ ሳይገቡ የሚሄዱ መሆናቸውን ገልጿል። ይህን በመቀየር መንገደኞች ባላቸው አጭር ቆይታ አዲስ አበባን ጎብኝተው እንዲወጡ ስቶፕ ኦቨር አዲስ የተሰኘ የቱሪስቶች ማቆያ ፓኬጅ በመቅረጽ ከሚመለከታቸው አካላት ጋር እየተተገበረ እንደሚገኝ አመልክቷል። በዚህም መንገደኞች በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተገነቡና ሌሎችም የተለያዩ የቱሪዝም መዳረሻዎችን በመጎብኘት ላይ መሆናቸውን አመልክቷል። አየር መንገዱ በ2035 ለማሳካት እየተገበረ በሚገኘው ስትራቴጂክ እቅድ ከ10 ሚሊዮን በላይ መንገደኞች ኢትዮጵያን እንዲጎበኙ አቅዶ እየሰራ ይገኛልም ነው ያሉት። 10 ሚሊዮን ቱሪስቶችን ወደ ኢትዮጵያ እናመጣለን ብለናል። ይሄ ኢትዮጵያ አየር መንገድ ለራሱ የሰጠው ታርጌት ነው። ስለዚህ አሁን እንዳጋጣሚ ሆኖ ኢትዮጵያ ውስጥ ትላልቅ የቱሪስት መዳረሻዎች እየተሰሩ ነው። በክቡር ጠቅላይ ሚኒስትራችን ሻምፒዮንነት እየተሰራ ያሉ ብዙ መዳረሻዎች አሉ። የቱሪዝም ሚኒስትርም አሁን በጣም ፎከስድ በሆነ ሁኔታ ነው እየሰራ ያለው በቱሪዝም ዴቨሎፕመንት ላይ። እኛ ዴስቲኔሽን ዴቨሎፕመንት ወይ ደግሞ የማዳረሻ ልማት ችግር ነው ያለብን እንጂ ኢትዮጵያ እንደ አገር ትልቅ ታሪክ ያላት የሰው ልጆች መገኛ አገር ናት። የተፈጥሮ ሀብቱም ታሪክም ሁሉም ነገር ያለው አገር ስለሆነ ለኛ ለ2035 ለኢትዮጵያ አየር መንገድ እንደ ድርጅት የኛ ታርጌት 10 ሚሊዮን ይሁን እንጂ እኛ ከ20 ሚሊዮን በላይ በ10 አመት ውስጥ ማምጣት እንችላለን የሚል እምነት አለኝ። በተጨማሪም የቡና ቱሪዝም የተሰኘ አዲስ ፕሮግራም ተቀርጾ ወደ ስራ መገባቱንና በዚህም የቱሪስት ፍሰት እየጨመረ መምጣቱን አመልክቷል። በየሀገራቱ የሚገኙ የአየር መንገድ ወኪሎችም መንገደኞች በኢትዮጵያ በኩል ሲያልፉ የመስህብ መዳረሻዎችን እንዲጎበኙ የማድረግ ልዩ ተልዕኮ ይዘው በመስራት ላይ ናቸው ብሏል። ለአብነትም በኮሪያ፣ ፈረንሳይ፣ ቤልጅየም፣ ህንድ፣ ናይጄሪያና ደቡብ አፍሪካ የሚገኙ ወኪሎች ውጤታማ ስራ ላይ መሆናቸውን ተናግረዋል። የቡና ቱሪዝም የሚባለውን ፕሮግራም ሰርተን ጨርሰናል። ቡና አብቃይ በሆኑ የኢትዮጵያ ክፍሎች ቱሪስቶች ከኮሪያና ከተለያዩ አገር እንዲመጡ እናደርጋለን። እነሱም የቡናን ኦሪጂን እንዲመለከቱ ኦቶንቲክ የሆነውም ደግሞ ቱባ የሆነውን የኢትዮጵያን ቡና እንዲቀምሱና እንዲያዩ የሚያደርግ ፕሮግራም ነው። ይሄ የኮሪያ እንደ አንድ ምሳሌ ያነሳ እንጂ ሁሉም የኢትዮጵያ አየር መንገድ በሚበርባቸው ጣቢያ የሚገኙት የኢትዮጵያ አየር መንገድ ወኪሎች ይሄንን እንደ አንዱ የስራ ክፍላቸው አድርገው እንዲሰሩ መመሪያ ስለተላለፈ በዛው መልክ እንሰራለን። እንደ ኮሪያ የሚጠቀሱ ሀገሮች አሉ። በብዛት እንደዚያውም በጥንካሬ ከኛ ጋር የሚሰራው ፈረንሳይ ያለው የኢትዮጵያ አየር መንገድ ቢሮ በጣም ትልቅ ስራ እየሰራ ነው ያለው። ቤልጅየም ያለው የኢትዮጵያ አየር መንገድ ቢሮ እንደዚሁ በጣም ትልቅ ስራ እየሰራ ነው። በህንድ ሀገርም እንደዚሁ ትልቅ ፕሮጀክት ቀርጸን እየሰራ ነው ያለ ነው። ከአፍሪካ ከናይጄሪያ ጥሩ እየሰራ ነው ያለ ነው። ሳውዝ አፍሪካ ላይ እንደዚሁ የተለየ ስራ እየሰራ ነው ያለ ነው። በኮሪያ የኢትዮጵያ አየር መንገድ የቀጠና ኃላፊ አቶ ምህረት ሀብተክላይ በበኩላቸው ከዚህ ቀደም ኮሪያውያን በብዛት በኢትዮጵያ አየር መንገድ በኩል አዲስ አበባን እንደ መተላለፊያ በመጠቀም ወደ እስራኤልና ሌሎች መዳረሻዎች እንደሚጓዙ ያወሳሉ። በአሁኑ ሰዓት ተጓዦቹ ኢትዮጵያን እንዲጎበኙ በተቀረጸው ፕሮጀክት ውጤት መገኘቱን፣ ለአብነትም በሳምንት 32 መንገደኞች አዲስ አበባን ጎብኝተው እንዲወጡ እየተደረገ ነው ብለዋል። ኢትዮጵያ አየር መንገድ ከኮሪያ ከሚበርባቸው አገሮች በብዛት ሰው የሚሄደው ወደ እስራኤል ነው። ስለዚህ እስራኤልን ታርጌት አድርገን የሰራ ነው ፕሮጀክት። ወደ እስራኤል የሚሄዱ መንገደኞች ኢትዮጵያ አየር መንገድ ኤርፖርት ስካይላይት ውስጥ የተለየ የቡና ስነስርዓት ማድረግ ነው። የቡና ባህሉ የተለያዩ ሰዎች ናቸው እንግዲህ በየሳምንቱ የሚመጡት ወደ 32 ሰው በየሐሙሱ ከባለፈው ሚያዝያ ጀምሮ እየመጣ ነው። እነዚህ ሰዎች ባህሉን፣ ምግቡን፣ ቡና ቁርሱን፣ ቡናውን፣ አፈላሉን በጣም የተለየ ነው ከሀገር ከለመዱት። ይሄን እንዲያዩ ያደረግንበት ፕሮግራም አለ። ስለዚህ አሁን በኢትዮጵያ አየር መንገድ ከኮሪያ ወደ እስራኤል የተለመደ ሆኖ በተከታታይ በሚቀጥለው ሳምንት ማክሰኞና ሐሙስ በተከታታይ 32 ሰዎች ወደ ኢትዮጵያ የሚመጡበት የሰራ ነው የመጀመሪያ ፕሮግራም። በኢትዮጵያ የሚያልፉ ተጓዦች አዲስ አበባና ሌሎች የኢትዮጵያ ክፍሎችን እንዲጎበኙ የማድረግና የጎብኚዎችን ቁጥር የመጨመር ተግባር በቀጣይ ትኩረት እንደሚሰጠውም የአየር መንገዱ አመራሮች ተናግረዋል።